ምንም እንኳን በውስጧ የሚፈሱ አንዳንድ ወንዞቿ በቆሻሻ የተበከሉና ካልታከሙ በቀር ለግብርና ምቹ ባይሆኑም ምርት ለመስጠት ተስማሚ አየርና የቦታ አቀማመጥ ባለቤት ናት። አዲስ አበባ የከተማ ግብርና ደግሞ የምግብ ዋስትናን ለማረጋገጥ ከሚኖረው ድርሻ በተጓዳኝ ለአካባቢ ጽዳትም ትልቅ ሚና እንደሚኖረው ይታመናል። እነህ ወይዘሮ ቅድስት ገብረ መድህንም በማህበር ተደራጅተው ወደ ስራ ከገቡ አንድ ዓመት አስቆጥረዋል። 20 ሆነን ነው የተደራጀ ነው። መጀመሪያ ያው አሁን ትክክለኛው ወደ ስራ የገባ ነው በዚህኛው ዓመት ነው። ብዙ ይሄ የቆሻሻ መጥያና በጣም አደገኛ ቆሻሻ ያለበት ነበር። እሱን ስንጭን ስናነሳ እና ስናለማ ነበር። መጀመሪያ መሬቱ መልማት ስላለበት ማለት ነው። እና እስካሁን እንግዲህ አሁን ትክክለኛው ስራ ጀምረናል። የበለጠ ለማምረት ቢሟላ ያሉትን ጉዳይም አንስተዋል የማህበሩ አባላት። ለምሳሌ እኛ ወደ ጉሊት እንኳን ወረድ ብለን ማለት የሆነች ቃሪያም ነገር ይሁን ጎመንም ሰላጣ ምንም ነገር፣ ግን አሁን ባስ ያለ ነገር ቢኖር ከዚህም የተወሰነ ቀንጠስ አድርጌ ወስጄ ልጠቀም እችላለሁ፣ እጠቀማለሁ። እና የምግብ ነገር በመሆኑ በጣም ደስ ይለኛል። ቧንቧ ቢገባልን በደንብ ምርት የሚሰጥ ዘር አለ። አሁን እንደዚ አይነት ዘር ቢመጣ በጣም ደስ ይለናል። አብዛኛውን በውሃ እናባክናለን ጊዜ እና ውሃ ብናገኝና የዘር አቅርቦት ቢኖረን በደንብ እንደምንሰራ እርግጠኛ ነን። በአዲስ ከተማ ክፍለ ከተማ የከተማ ግብርና ቤት ለቤትና በማህበራት ከሚሰራው ስራ በተጨማሪ ክፍት በሆኑ የተቋማት ቅጥር ግቢም በመከናወን ላይ ይገኛል። አሁን ባለው ሁኔታ ከ10,000 ሰው በላይ ወደ ተግባር ገብቶ በሃይላንዶች ውስጥ አፈር መሙላት፣ ማዳበሪያዎች ውስጥ አፈር መሙላት ያላቸውን ትንሽዬ ቦታም ቢሆን የማዘጋጀት አሁን እንደምታዩት ባለን ተቋም ግቢም ጭምር በሃይላንድም በተለያዩ ነገሮች ቨርቲካል ፋርሚንጉን ተግባራዊ አድርገን ሌሎች አካላት ደግሞ ከዚህ ትምህርት እንዲያገኙበትም ጭምር እየሰራን ያለንበት ሂደት ነው ያለው ማለት ነው። በክፍለ ከተማው ለዘርፉ ተሳታፊዎች የዘር አቅርቦትና የሙያ ድጋፍ እየተደረገም ይገኛል። እንደ ችግር የሚነሱ ጉዳዮች ተለይተውም መፍትሄ እየተሰጠ መሆኑም ተጠቅሷል። ክፍለ ከተማው በተለይ እዚህ መሀል እንደመሆኑ መጠን የቦታ ችግሮች ህብረተሰቡ ያነሳል። ከውሃም ጋር የሚነሳ ነገሮች አሉ። ዞሮ ህዝቡ በዋናነት ማመን አለበት። ቢያንስ ቦታ የሚፈልገው ቦታ ላይ ቨርቲካል ፋርሚንግ የምንለው በተለያዩ እቃዎች ከወዳደቁ ላስቲኮችን እንዲሰራ ግንዛቤ እየፈጠርንለት ያለበት ሂደት አለ። የከተማ ግብርና ከተሰራበት ለውጥ የሚያመጣ በመሆኑ ህብረተሰቡ እንዲተገብረውም ጥሪ ቀርቧል። የከተማ ግብርና ስራ በአስተሳሰብ ከተቀበልነው ለውጥ የምናመጣ በአጭር ጊዜ ውስጥ ለውጦችን የምናይበት በአይናችን የምናየው ስራ ስለሆነ የተለያዩ የመሬትም ችግሮችን ቢኖሩ አቅማችሁ የፈቀደው መጠን የከተማ ግብርና ስራ ላይ እንድትገቡ በዚህ አጋጣሚ ጥሬን አስተላልፋለሁ። ዘርፉን ለማሳደግ ይረዳል በሚልም ከ54,000 በላይ ለሚበልጡ ነዋሪዎች የማስረዳትና የተሻለ ግንዛቤ እንዲይዙ የማድረግ ስራ ስለመሰራቱም ለማወቅ ችለናል።